እንኳን ለ2012 ዘመን መለወጫ ዋዜማ በሰላም አደረሳችሁ ላለሁ። ያው ቀደም እንደጠቀሰው ገጣሚ ነኝ እና መልክቴንም አንዴት ዘለግባለሽ ግጥም አስተላልፌ እወርዳለሁ። የግጥሜ ርዕስ የማጀት ስር ወንጌል። ሙያተኛ ገሬ ከማጥገብ ጎደለ በረከት ራቀው የገበታሽ ለዛ ተሻምቶ ለመግረስ ከበላነው ይልቅ የደፋነው በዛ። ሙያሽ ባስደፍር አጀብ ቢሰኙበት ማእዱ ቢሙላላ አይነቱ ቢያምርበት አበዛዙ አይደለም አበላሉ ላይ ነው የገበታሽ ውበት። እየተማመንን የፉክክር ቅሚያ በርሃብ የናጠን ከደፋነው ጠግቦ ውሻችን በለጠን። ከምርታላነስን ጎተራችን ሙሉ ጀግናራሽ መቻተን ማሰብ የጎደለው አያያዛችን ነው ገደል የከተተን። ይልቅ ግዴለሽም ከምግባር ምጣድ ላይ ሳንበሰላን ጋክተሽ ከማእድ አትምሪን ገበታሽ እንዲያምር ከእግዚአብሔርም ያስታርቅ ፍቅር አስተምሪን። ገበታ እድሜ ነው ባለማሰብ መክነን ሳንጸነስ ጃጀን ሳንጣድ አረርን ከዘመን ገበታ ከፊደል አቅድመን ዘር እየቆጠርን። ገበታ ሐቅ ነው በክፋት ሊጥጋግረው ያሻገቱት እውነት በሆዳ ምስክስታ ረግጠው ያፈኑት የምስኪናን ጩኸት። እስኪ ልጠይቅሽ በጥም ደዌ ደቆ የርሃብ ጠኔ ደፍቶት እልፍ ትውልድ ያልፋል ቢራ ለመጥመቂያ ሚበተን ገብስ ግን ከሀገር መች ይጠፋል። ከሆድ በማይሻገር የማጀት ቤት ዕውቀት አጥብበሽ አትለኪን እስቲ መኖር ይግባን ከማስተዋል መቅደስ ሰው መሆን ስበኪን። ዘመን ካልገበረው ከችጋር ተራራ ከሲኦል ዳር ኑሮ እንዴት ነው መሻገር ከመርፌ ቀዳዳ በጠበባይ ምሮ ከመስኪን ዘመን ላይ የማይኖርበትን እድሜ መበዳደር ላንዲት ማምሻ ደስታ በአትስትንፋስ ላይ ቁማር መደራደር። ያሳፍራል አይደል እያደጉ ማነስ እያነሱ መስቀጥ አጎንብሶ ያጸናን የደሃናት ጉልበት በጭካኔ መርገጥ። ያሰምማል አይደል መንገስ ከመያባላስ መጥገብ ከመያቃቀር ማግኘት ከመያጎለን ማጣቱ ሎ ይግባ ባርነት ይሰምጥ ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዚር ቢዋቀሱ ትርጉሙ ምንድነው ሲኖር ተቃቀሮ ሲሞት መላቀሱ። በእናታችን አድባር በፍቅሩ አይሁንብን መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቀት ነፍሳችን ተርበትበት ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ እሚያጋድል ህዝብ የመሆን መንጋይ እንዳን በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት ሚያግድ እረኛ ያሻህም ከህሊናህ በላይ ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጣረም ነቅለህ ባንድነት መስክ ላይ ፍቅር ትዘራለህ በወረወሩብህ የጥላቻ ድንጋይ ትውልድ የሚያፈቅር ድልድይ ታበጃለህ። አየህ አየህ ሰው ስትሆን ዝምታ ሃያል ነው ጀግና ሚያንበረክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደራ ጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን ነጻ ነህ ያሉ መታሰር ያምርሃል መቀመቅ መበስበስ የኖርክለት እውነት ሀገር እስኪፈታ በሐቁ እስኪመዘን ስለበርባን ክብር የቆሸሸው ፍቅር የታሰረው ጌታ። ከድል ታሪክ ሰማይ ከስልጣኔ ዳር ከጥበብ ከፍታ እንሻገራለን ህዝብነትን ትተን ሰው የሆንለታ። በትረጥ በትረጥበብ ቢካን ዓለም ሊያንቀጠቅጥ ድል ስልጣን ቢሰጠው ጀግና መሪ አይደለም ብርቱ ተመሪ ነው ሀገር ሚለውጠው። አስተውል ወዳጄ ጠልተላንጣላ ችለላንጋደል ነደላንፋጀው
የኛው ትርምስ ነው በልቶ ለሚያባላ ጠላት የሚበጀው ስጋና ደም እንጂ ያንድነታችን ውል የፍቅራችን ቀለም ያሰመርነው ክልል የታጠርንበት ዘር ቋንቋችን አይደለም ከመዋሃድ መቅደስ ትውልድና አስተምር ዘመን ይመረቀን ፍቅራችን ምን ጎሎት ደማችን ያስታርቀን በልጆቿ አጥንት በደም ኪዳን ምለን የገባንላት ቃል ከጩኸት ያለፈ ዘመንም ይሻገር ተግባር ይጠይቃል ባንዳሳብ ተጋምደን በድልድር እናብር ውድቀታችን ያንቃን ሰርተንና ሳምን ሆነን ድል እንንሳ ያፍ ጀግንነት ይብቃን ምስኪኒቷ እናቴ በሞላ ጎዳና ባልጠበበ ድንበር በዘድገመር ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን ገሉ የመንገስ ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ የነዱት በመንጋ ያሰበ ነፃነት እንዴት ነው ነፃነት ምርጫ ነው አምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ ነፃነት ማመን ነው ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም ነፃነት ማሰብ ነው ባንድነት መለምለም የኔነትን አረም ከህሊና ማጥፋት ዘር ሆኖ ከማነስ ሀገር ሆኖ ማበብ ዓለም ሆኖ መስፋት ንገሯት ንገሯት ለገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ እንዳትል በገዛ ልጆቿ በእጃ ዙር ተሸጣ ስሩን ካልሸመነው በመዋሃድ ጥለት በማስተዋል ሸማ ታሪካና ደምቅም በጭብጨባ ድግስ በሆይሆይታ ዜማ ምን ብናቀነቅን በየሰልፉ ሜዳ ወኔ ብንደግስም በፈረስ አይምሮ በደቀቀ አንድነት ሀገር አናድስም በጭፍን ከመሮጥ አስቦ ማስገም ነው የመራመድ ውሉ ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ በድፍን ግልብ የሚያጋድል ህዝብ የመሆን መንጋይ እንዳን በማሰብስር እንፈወስ በሰውነት ጸበል እንዳን ከእግዚር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቃ ያደርስም ውብ ነገን እናውርስ ትላንትን አክመን በይቅርታ ጸበል ትውልድ ይጨርሳል ያረገዝነው እንባ የቋጠርነው በቀል ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል ከድሏ ጣሪያ ላይ ዘሬ ቀዳደደው ሽንቁሯ ቢበዛም ያ ከንቱ ፎካሪ ባፈጀ ቀረርቶ ሺጉራ ቢነዛም ሚሊዮን ዘር ቢሸጥ አንድ አገር አይገዛም ኢትዮጵያዊነት ነው የትርታችን ልክ የነፍሳችን ግጥም መልስ ቤት በራቀው በከረመ ጸሎት ሰርክ ብታንጋጥም አጎንብሳ ድሃ ባጸናችሁ ጉልበት ብትረጋገጥም ነፍሷን አደህይታ ባሻረችው ቁስል ብትገሸለጥም ሀገር ሆና ገዝፋ በየጎጣ ጎጡ አትርመጠመጥም የዘመን እውነት ነን ከደግነት ሰማይ በጥበብ ይኖርን ትግስትም ልካለው ፈርተን እንዳይመስለው ስላቀረቀርን ማተባስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል ከሀገር ክብር በልጦ ሞት ብርቃችን አይደል ንገሩት ለዛ ሰው ካለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰድርም ዓለም የሞተበት የጠላት ማርከሻ ጦር ቢደረድርም ባንዳይናችን ሰላም በኢትዮጵያችን ክብር አንደራደርም